ውድ ቤተሰቦች እንዴት ናችሁ? አዲስ መዝናኛችን እንዳሸበረቀ ነው። አሁን ደግሞ የመረጃ ሰዓታችን ላይ ያለ ነው። እኔ ዳዊት ነኝ። እንግዲህ ከዚህ ከዛ እየሰበሰብናችሁ የመዝናኛ ዜናዎችን ወደ እናንተ እናሳልፍ ይሆናል። ቆሎይም አለች እኔም አለው አብረን እንቆያለን። ወደ መጀመሪያው ዜናችን سنአልፍ እስቲ መጀመሪያ ቆሎ ያዙልኝ ሁሌ አዘግይ ነው እናንተ መቼ መጀመረው ወደ መጀመሪያ ዜናችን سنአልፍ ባለፈው ሳምንት ዜናችንን የጀመርነው በይቅርታ ነበር እስኪ ይቅርታ ባባሉ ብዬ ብዙቻችሁ ይቅርታ ባባላችሁ ለረጅም ጊዜ ሳታወሩት ከቆያችሁ ሰው ጋር ማውራት እንደጀመራችሁ ነግራችሁኛል ዛሬ ደግሞ ስለ ስጦታ እናወራለን ማትረሱት ስጦታ ምንድነው እስኪ ሰው ይሰጣችሁ ማትረሱት ለምርቃታችሁ ሊሆን ይችላል ለልደታችሁ ብቻ የሆነ ጊዜ ጠብቀው ይሰጣችሁ ስጦታ ምንድነው እስኪ እኔን ከጠየቃችሁኝ አንገቴ ላይ ያለችውን ብር ያው እናቴ የሰጠችኝ ስጦታ ነውና መቼም ማረሰውን በጣም ወደው ስጦታ ነው በጣም አስቆኝ ካለፉት ስጦታዎች መካከል ደግሞ አንድ ጓደኛዬ የሰጠኝን የፈኒ ጊፍት የሚባል ነገር አለ ከውጮቹ ያዝነው ነገር ነው መሰለኝ ሽንኩርት ቃሪያ ሎሚ አድርጎ በቃ እንደዚህ አሰማምሮ ባራብ ማዘን ካርቶን ውስጥ አድርጎ የሰጠኝን ስጦታ መቼም ማረሰው ፈኒ ጊፍት ብዙዎች ይሰጣጣሉና ከዛው ስታስቀምጣው ለእናንተ ስጦታ ግን ትርጉሙ ምንድነው በጣም ለምትወዱት ሰው ልትሰጡ ትችላላችሁ እንዲሁም ጠላሃለው የሚል ስጦታም እኮ አለ አይደል ከዚህ በፊት በመዝናኛ ዜናችን ላይ አቀርበናል ለማንኛውም ባልደረቤ ናርዶስ ስለ ስጦታ ምትለን ነገር ይኖራል ስጦታ ለእናንተ ምንድነው ስትል መንገል ላይ ወጣ ነበር እንዲሁም ባለሙያ ማክራለች እስኪ እሱና ደምጠን መለስ አይን ያየው ሁሉ ያምራል አንዱን ማንሳት አንዱን መጣል ጓደኛም ማማከር ተወደው ይሆን ይወደው ይሆን ብሎ መጨነቅ አሁንም መምረጥ ሻጮችንም ማማከር እስኪ የተሻለ ከዚህ የተሻለ የምትሉትን አሳዩኝ እስኪ እሱ ይሁን አይ በቃ ያ ይሁን ይህ ሁሉ ግራ መጋባት እኮ ለሚወዱት ወይም ላከበሩት ለርሶ ትልቁ ሰው የሚሆን ስጦታ ለመግዛት ነው ለመሆኑ ለርሶ ስጦታ ምንድነው? ስጦታ ማለት ለኔ የሚሰጠኝ ሰው ለኔ ያለውን ፍቅር ወይም ክብር የሚያሳይበት ምልክት ነው ያስባለሁ። ለሚሰጠውም ትልቅ ትርጉም አለው። ለሰው ያለሽን ፍቅር ለሰው ያለሽን ክብር ለመግለጽ ስጦታ ልሰጭች ያለሽ ማለት ነው። ከተሰጡት ስጦታ የማይረሱትስ? መጀመሪያ ዲግሪን ስማር ጎንደር ዩኒቨርሲቲ የክላስ ሪፕሬዘንታቲቭ ነበርኩ። ዩኒቨርሲቲው በተለያየ መንገድ ያው የሪኮግኒሽን ላይክ እሱን ስጦታ አግኝቻለሁ። የሚሰጡኝን ስጦታዎች በሙሉ አልረሳቸውም ማለት እችላለሁ። እንዳልኩት ከተሰጠኝ ነገር ይልቅ የሰጠኝን ሰው ፍቅር የሚያሳይ ነገር ስለሆነ ማረሳው ከቤተሰቦቼ ስልኬን ሲሰጡኝ እሱን አረሳውም። የሚያስደስተው ስጦታ መስጠት ነው ወይስ መቀበል? ሁለቱም ያስደስታል። መስጠትም ሰው ሲቀበል ያለውን ደስታ ማየት በጣም ነው የሚያስደስተው። እኔ በጣም በቃ መስጠት እኔ በጣም እንትለኛል በጣም ደስ ይለኛል። መቀበል በጣም ያስደስታል ምክንያቱም ምን እንደሚሰጡሽ አታውቂም። ላይክ ሰርፕራይዝድ ነው የምትሆኚ ሲሰጡሽ እሱ ፊሊንግ ደግሞ ደስ ይላል። ላይክ አዲስ ነገር ስትቀበይ አዲስ ነገር ስትጨምሪ ያለው ፊሊንግ ደስ ይላል። መስጠት ደግሞ ጭንቅ ነው። ምን ይወዷል አይወዶም ተወዷለች አትወዶም የሚለው እሱ ራሱን የቻለ ጭንቅ ስለሆነ መስጠት ያስጨንቃል መቀበል ያስደስታል። አይ ቲም ሁለቱም እንደተመልካቹ ነው። ለምሳሌ እኔ አሁን ይህን ስጦታ ሳዘጋጅ እርግጠኛ ነኝ እነዚህ ሰዎች በእኔ ስጦታ ደስተኛ ይሆናሉ ብዬ ነው። ደስ ብሎኝ ነው የምሰጠው። ስሰጠው ሲሰጡኝም በተመሳሳይ ደግሞ ያ ስጦታ ለእኔ የሰጠኝ ሰው ስለ እኔ የሆነ መልካም እንትን አለው ብዬ ነው ማሰቡ። ስጦታ ከሚሰጠው ሰው ምንም አይነት ምላሽ ሳይጠበቅ የሚደረግ ማመስገኛ ወይም ማክበሪያ ሲሆን ከተቀባዩ ይልቅ ለሰጪው የበለጠ ደስታን ይፈጥራል። ጥናቶች እንደሚያመለክቱት ስጦታን ስንሰጥ ከተቀባዩ ልክ ሰጪው ላይ በጎ ተጽዕኖን ይፈጥራል። በስነ ልቦናችን ላይ የሚፈጥረው ተጽዕኖ አለ። ያ ምንድነው? ስጦታን በምንሰጥበት ጊዜ ዶፓሚን ይመነጫል። እሱም በውስጣችን ደስታ እንዲፈጠር ያደርገናል። ጊዜን ከመስጠት ጀምሮ በተለያየ መንገድ ስጦታ ቢሰጥም ግን የሚሰጠው ቁሳቁስ የተለያየ ትርጉም እንዳይሰጠው ጥንቃቄ ማድረግ ያስፈልጋል። ያም ይሆነው ምን ሰጣው ሰው ምን አይነት ሰው ነው? ለዛ ሰው ምን አይነት ስጦታ ልስጠው? ምን ነገር ይወዳል የሚሉትን ነገር አስቦ ከግምት አስገብቶ መስጠት መልካም ነው። ምክንያቱም ለበጎ የሰጠነው ነገር ሌላ በጎ ያልሆነ ምላሽ ይዞ ሊመጣ ይችላል።
በጣም ደስ ይላል። ብዙዎች የተለያየ ትርጓሜ ሰጥተውታል ስጦታን። እናንተም በየቤታችሁ ናችሁ እየወራችሁበት እንደሆነ እርግጥ ነው። እኛም እኮ ለዚህ ምድር ስጦታዎች ነን አይደል? እናቶቻችን ወደዚህ ምድር ያመጡን ስጦታዎች ነን ብዙዎቻችን። አዎ ስለ ነፍሰ ጡሮች እናውራ እስኪ። እናቶች ካልን መቼም ወደዚህ ምድር የሚመጡ ልጆችን ያዙ ብዙ ነፍሰ ጡሮች አሉ። ቤቢ ሻወር ቢባል ነገር መጥቷል ከቅርብ ዓመታት ወዲህ። በጣም ብዙዎች የሚያከራክር ይሉታል ይህን ነጥብ። የእኛ ባህል አይደለም ይላሉ፣ የእኛ ባህል ነው ያጥሮፋ ተስማሽ ብለን እናክብረው እንጂ የሚሉ አሉ። ግን አዎ ያጥሮፋ ተስማሽ የእኛ ባህል ነው። እንግዲህ ወደ መውለጃው አካባቢ ስደርስ እህል ይፈጫል፣ ጎረቤት ዘመድ አዝማት ተሰብስቦ አይዞሽ በርቺ እያሉ እንግዲህ ነፍሰ ጡሯ የሚያበረቱበት ነው። ይህ ባህላችን ነው። ገንፎም ይሰራል። ምን ይላል ከውጮቹ የመጣው ደግሞ ይሄን የሚያክል ግድንግድ ኬክ ይቆለልና እዛ ላይ ቤቢ ሻወር ተብሎ አለባበሱ ምናምን በቃ ሙሉ ለሙሉ ይለያል የውጮቹ። በጣም አከራካሪ ነጥብ ነው። ስለ አጥሮፋ ተስማሽ እስኪ ምን ተባለ? ስለ እሱም አድምጠን እንመለስ። እርግዝና ሁሌም አዲስ ነው ይባል የለ? እናም ነፍሰ ጡሯ ሴት ከእናቶች ምክር ይሰጣታል። ይህንን ቢ ይህንን ጠጪ፣ ብርድ እንዳይመታሽ ልበሺ፣ ምጥ እንዳይበረታብሽ እንቅስቃሴ አድርጊ፣ ብቻ ለእሷ ምጥ ያቀላሉ የተባሉ ሁሉ ምክሮችን ትመከራለች። ንግስት አይደለች? አማርኛ ያለች ሁሉ ሰማይ ተቧጦም ውቅያኖስ ተገብቶም ቢሆን ይደረግላታል። በሄደችበት ባለፈችበት ሁሉም ቅድሚያ ይሰጣታል፣ ትከበራለች። መውለጃዋ በቀረበ ጊዜም ወዳጆቿ ጓደኞቿና ቤተ ዘመድ ተሰብስበው በወለደች ጊዜ ለወገቧ መጠገኛ ለልጇ ጡት የሚሆናትን የመውለጃ እህል ያዘጋጁላታል። አሸነፈች አሸነፈች እየተባለ እየተዜመ ለገንፎ የሚሆነው እህል ይፈተጋል። የገንፎ እህሉ ተፈጭቶ ወደ ቤት ሲገባ ገንፎ ቅመሱ ይባልና ቤተሰቦቿ፣ ጎረቤቶቿ፣ ዘመድ አዝማድ ሁሉ ተጠርቶ ገንፎውን ይበሉና ይመርቋታል። ለመሆኑ ምን ብለው ነው የሚመርቋት ብለን ጠየቅን። በእኛ አገር ባህል የሚጠራው የአጥሮፋ ትስማሽ በሚል ነው። የምጥሽን ህመም እንኳን ሰው የአጥሮፋ ትስማሽ በሰላም ተገላገይ ብሎ የመልካም ምኞት መግለጫ የሆነው ባህል እኛም አለን። አንደኛ ማርያም ትቅረብሽ ማለታቸውም የፊትሽን በጀርባሽ ያደርግልሽ ማለታቸውም ጥሩ ነው። ግን የውጭ ባህል አለባበሱ መውጣ ያለ ስለሆነ የውጭን አልደግፍም። እንደየባህሉ ነው። ልክ ገንፎ ተገንፍቶ ቡና ተፈልቶ ጉዝጓዝ ነስቄ ጥማ ምናምን ተደርገው ቤት ትቀባለች። አጥሮፍ ልታርፍ የምችለው ወይ ቤት ጣራ ላይ ነው ወይ አጠገባችን ያለ አጥር ላይ አጠናዎች ላይ አጥር ላይ አጥር ጫፍ ላይ ታርፋለች እና እዛ ጋር እንኳን የምታርፈው ወፍ ድምፅሽን እንዳሰማ እንደ ሹልክ ብሎ ሳይከብድሽ ምጡ ተገላገይ የሚል ስሜት ነው፣ ምኞት ነው። ይህንን ደግሞ የሚያደርጉት ሴቶች ናቸው። በአንዳንድ ባህልም ከወለደች በኋላ ይከወናል። እንደሚታወቀው በጣም የተለያየ የመልክዓ ምድር፣ የአየር ንብረት፣ የልምድ፣ የባህል፣ የወግ፣ የአኗኗር ዘይቤ ልዩነቶች ስላሉ አንዳንዶች ከተወለደ በኋላም ይህንን ስነ ስርዓት የሚያካሂዱ አሉ። ያኛው ደግሞ የገላ መታጠብ ስነ ስርዓት ነው። በዚህ የገላ መታጠብ ስነ ስርዓት ለወንዶችና ለሴቶች የቀን ቁጥር ይለያያል። በዘመኑ የነበረው አተያይ ነው። በዛ የገላ መታጠቢያ ቀንም እንዲሁ ገላዋን እንድታጠብ የተለያዩ የቅጠል አካባቢው ያጸደቃቸው ጥሩ ነው የሚባሉ ቅጠል፣ ለምሳሌ ባህር ዛፍ አይጨምርም፣ በየትኛውም የሀገራችን አካባቢ የመጣ ነው ስለሚባልና ሀገረሰባዊ የሆኑ እጽዋት ተለቅመው በመድኃኒትነታቸው ጭምር የሚታወቁ በዛ እንድትታጠብ ክፉ እንዳይጠጋት ቶሎ ፈውስ እንድታገኝ እንፋሎቱ ማህፀኗን ቶሎ ሰብሰብ እንዲያደርግላት ይህን አይነት ሕክምና ጭምር ባለው መልኩና የሚቀጥልም ሌላ ልጅ እንዲፈጠር የተወለደው እንዲያድግ ማዕዳቸው፣ ጎተራቸው፣ ከብታቸው፣ ሀብታቸው እንዲበረክት ጭምር የሚመኝ የምርቃት ማዕድም ከተወለደ በኋላም ያለው አካባቢ አለ። ባህልን ሙሉ ለሙሉ ከመልቀቅ ሁሉንም አስማምቶ ማክበር ይቻላል። እንግዲህ ባህል መኖሪያ ነው። ኑሯችን ያኛው ከሆነ ምንም ማለት አይደለም። እርግጠኛው ኑሯችን ይሄ ከሆነ ግን የተኮረጀ ነገር ያው ይቀራል፣ መሰረት አይኖረውም። ምክንያቱም ባህል አንድ ማህበረሰብ ይጠቅመኛል፣ ይሆነኛል፣ የኔ ነው ብሎ
ካንደኛው ትውልድ ወደ ሌላኛው የሚያስተላልፈው በእውቀት ካንደኛው ወደ ሌላኛው የሚወረስ በእውቀት የሚያድግ ከዘመን ጋራ ራሱን አጣጥሞ የሚሄድ ነውና የትላንቱን ያጥሮፋት ስማሽ ዛሬ ካለው ዘመን ጋር አስማምተው ያጥሮፋት ስማሽ የሚያዘጋጁ አለ። ያንን ሙሉ በሙሉ መቃወም አንችልም። እስኪ ቆሎ ያዙልኝ ቆሎ ያዙ እንዴ! በጣም ያስገርማል። አዎ የራሳችን ነገር ጠበቅ ያረግን የሌሎችን ጠቃሚ የምንለው ነገር በነቀበልኩ ችግር ይለው ቤቢ ሻወር የሚለውን የተለያዩ አፍሪካ ሀገራት ላይ በተለይ ናይጄሪያ ቀየድ አድርጋው የራሷን ዳይፐር ሻወር ብላ የሴቷ ጓደኞች ሲመጡ ዳይፐር ይዘው እንዲመጡ የሚያደርግ ባህል ፈጥራለች ለራሷ። በጣም ደስ ይላል። እኛ ጋርም አለ። ግን እስኪ ራሳችንን ጠበቅ ያረግን ገንፏችንን አንርሳት። እስኪ ቤቢ ሻወሮች ላይ ብዙ ጊዜ ማየው ኬክ እንዴት ተቆለለ ኬክ እና ያለ እስኪ በገንፏችን ምናጊጥ ምን ትላላችሁ? እስኪ ለማንኛውም እስኪ ወደ ውጪ ዜናዎቻችን እንለፍ። ሁለቱ ቱጃሮች እንግዲህ በጣም መወያ ርዕስ ሆነዋል፣ ኤለን መስክና ማርክ ዙከንበርግ። ኤለን እንግዲህ እንደሚታወቀው በቀድሞ ስሙ ትዊተር አሁን ደግሞ ኤክስ ብሎታል፣ ስሙን ቀይሮታል። ማርክ ደግሞ እንደምናውቀው የሜታ ባለቤት ነው፣ ፌስቡክ ኢንስታግራምን የያዘ ትልቅ ኩባንያ ነው። ሁለቱ ቡጢ እንገጥማለን ብለው ነበረ። አሁንም ሀሳባቸውን አልቀየሩም፣ እየተለማመዱ ነው። የራሳቸውን እንግዲህ አሰልጣኞች ቀጥሯል፣ በጣም አዋጊ ነው ተብሏል። ስለዚህ ጉዳይም አንድ ነገር ልንም ነው። የዓለማችን ቁጥር አንድ ባለጸጋ ኤለን መስክ ባሳለፍነው ሰኔ ወር ላይ ነበር በሀብት ለሚፎካከረው የሜታ ኩባንያ ባለቤት ማርክ ዙከንበርግ የእንፋለም ጥያቄ እንደ ቀልድ ያቀረበው። ዙከንበርግም ቦታውን አሳውቀኝ ሲል ቀለል አድርጎ የኤለን መስክን ጥያቄ መቀበሉን ከተናገረ በኋላ ሁለቱም አካላት በየግላቸው አንዱ አንዱን በዝረራ ሊያውም በአንድ የምት ዘግርሮ ለማሸነፍ ልምምድ ማድረጋቸውን ገልጸዋል። ደግሞ ኮ ፈሪ ለናቱ እንዳያመልጥ በብረት በታጠረ መድረክ ነው መናረት ያማራቸው። ሆ ባለሀብቶቹ ጡንቻ ከመለካካታቸው በፊት እንደ ቀድሞ ቦክሰኞቹ በነገር ሲሸነቋቆጡም ተደምጠዋል። ሁለቱ የቴክኖሎጂ ባለሀብቶች ፍልሚያ ለማካሄድ መወሰናቸው የብዙዎችን ትኩረት የሳበ ቢሆንም ፍልሚያው የሚካሄድበት ቀንና ቦታ ይፋ ሳይደረግ ቆይቶ ነበረ። ይህም በብዙዎች ዘንድ የዓለምን ትኩረት ለመሳብ የተደረገ ንትርክ ነው አስብሏቸዋል። ቢሊዮነሮቹ ለውድድሩ እንግዲህ አሜሪካንን ሳይሆን የጣሊያንን መዲና ሮም ከተማን መርጠዋል። እንደ ቢቢሲ ዘገባ የሁለቱ ከበርቴዎች የቦክስ ንርቻም በሮም ይሆን ዘንድ ኤለን መስክ ስለ ውድድሩ ሁኔታ ከጣሊያን ጠቅላይ ሚኒስትር ጆርጂዮ ሜሎኒና ከባህልና ቱሪዝም ሚኒስትር ጋር ተወያይቷል። ውድድሩን የምናደርገው የሮምን ፍልሚያ ባህልና ወግ በጠበቀ መልኩ ነው ያሉት መስክ ውድድሩን ለተመልካቾች ክፍት እናደርጋለን ብለዋል። ከቡጢው ውድድር መግቢያ ትኬት የሚገኘው ገቢም ለተራድኦ ድርጅቶች እንደሚሰጥ ቀድሞም የተገለጸ ሲሆን በልዩ ትኩረት ለህጻናት ሆስፒታል ግንባታ ይውላልም ተብሏል። በአንድ ድንጋይ ሁለት ወፍ እንዲሉ አበው ድብድቡን ለበጎ አላማ ያዋሉት ባለጠጎቹ ከድብድቡ ከሚገኘው ገቢ ባሻገር የዓለማችን ባለጸጎች በበጎ ፈቃደኝነት ተጨማሪ ገንዘብ የሚለግሱበትን መንገድ በመፍጠር ተጨማሪ የገቢ ማሰባሰቢያ ፕሮግራም እንደሚካሄድም ተገልጿል። የሁለቱ ቢሊዮነሮች የቦክስ ፍልሚያ በኤክስ በቀጥታ እንደሚተላለፍና ውድድሩ ነሐሴ 26 ቀን እንደሚካሄድ መወሰኑን መስክ መግለጹ ይታወሳል። መረጃውን ያገኘነው ከኢንዲያን ታይምስ ነው። ወይ ጉድ ብለናል። ሁለቱ ቱጃሮች ካልተደባደብን እያለ ነው። እኔ ራሱ ጓጉቻለሁ። ግን ከዚህኛው ጸብ ምን ደስ የሚል ነገር አየሁ መሰላችሁ? በቃ የሚገኘውን ገቢ ሙሉ ለሙሉ በጎ አድራጎት ላይ ነው የምናውለው ብለዋል። ሁለቱ ተጣልተው እንግዲህ የእውነት ይሁን የውሸት መጨረሻውን የምናይ ነው የሚሆነው። በነገራችን ላይ መግቢያ ተልኮልኛል። እስቲ ከኔ ጋር መሄድ የሚፈልግ ሰው አሉ ይበለኝ። በጣም አስገራሚ ነው። ቀጣዩ ዜናችን ደግሞ በተለያዩ ሀገራት ላይ እንግዲህ ስልክ ለመግዛት ውድ የሆኑ ነገሮችን ለመግዛት ሰዎች አስገራሚ ነገሮችን ሲያደርጉ በተለያዩ ጊዜያት ዜናዎችን እንሰማለን። በተለይም ደግሞ አይፎን ለመግዛት የሚደረጉ ነገሮች ይገርማቸዋል። እንደውም ምን ሰማሁ መሰላችሁ? በቻይና ልጃቸውን ይሸጡም አሉ አይፎን ለመግዛት፣ ለዛውም አይፎን 7። ያኔ አይፎን 7 እንደወጣ በቃ ልጃቸውን ሸጡ።
ከዛ አይፎናቸውን ገዙ ግን እነዚህ ወላጆች በቁጥጥር ስር ውለዋል አንድ ስልክ ለመግዛት ለሁለት ሊጠቀሙት እንግዲህ ውድ ልጃቸውን ሸጠዋል አስገራሚ ነው ቀጣዩ ዜናችንም እንዲህ ይለናል እንግዲህ ሁለቱ ባልና ሚስቶች ልጃቸውን ሸጠዋል ተብለናል ከእንዴት ሰማ ዜና ነው እሺ እሱንስ እናድምጥ በዚህ ዘመን የተሸጡ ሰዎች ያውቃሉ ቢባሉ እድሞ ወዳሳው የሚመጣው ከፍተኛ ገንዘብ ተመድቦላቸው ባለማቀፍ ደረጃ እውቅና ተሰጥቷቸው በእግር ኳስ ዓለም ያለውን የተጫዋቾች ሽያጭ እንደሚሆን አልተጠራጠረም ከወደ ህንድ የተሰማው ወሬ ግን ከዚህኛው ሽያጭ ይለያል ጃይደንና ሳቲ ጎሽ የተባሉት ጥንዶች የሁለት ልጆች ወላጆች ሲሆኑ የሚኖሩት በምዕራብ ቤንጋል ግዛት ነው እነዚህ ጥንዶች ኑሮ ያልሞላላቸው ሁሌም ጎረቤትና ወዳጆቻቸውን በብድር ያሰለቹ ቁጥር አንድ ተበዳሪ ናቸው እነዚህ ጥንዶች ያሳሰባቸው ተበድረው ወዳጅ ዘመድ አስቸግረው የሰው ፊት አይተው መኖራቸው አይደለም ቴክኖሎጂ ኋላ ቀር መሆናቸው እንጂ እነዚህ ጥንዶች ወላጅ የማይፈጽመውን አስነዋሪ ተግባርን ፈጽመዋል ምን ቢሉ ደግሞ የስምንት ወር ልጃቸውን ሸጠውታል ይህንን ወላዳይስ ማይ የሚያስብል ተግባር የፈጸሙት ግን አልሙላ ያለውን የኑሮ ቀዳዳ ሊደፍኑበት ችግራቸው ሊወጡበት አይደለም ጥንዶቹ ውድ የሆነውን የአይፎን 14 ስልክ ይዘው ያለኛ ሰው የለም ኢዩን ማብዛታቸው በጎረቤቶቻቸው ዘንድ ደግሞ ምን አገኙ ምን ተፈጠረ የሚል ጥርጣሬን አጭሯል በዚህ ያላበቁት ጎረቤቶቻቸው ከናቱ ቅፍ የማይጠፋውን መሬት ለመሬት ዳዲ የሚለውን ስምንት ወር ልጃቸውን የት እንዳደረሱት ቢጠይቋቸው ጆሮ ዳባ ልበስ ያሉት ጥንዶቹ በስልካቸው እስከዛሬ አመለጠን በሚል ስሜት ቪዲዮ መቅረጹን ቀጥለዋል በሁኔታው ስጋት የገባቸው ጎረቤቶቻቸው የጥንዶቹ የስምንት ወር ጻል ልጅ መጥፋትን ለፖሊስ አመልክተዋል የአይፎን ስልክ ፍቅራቸው ልጃቸውን ያሸጣቸው ጥንዶቹ በቁጥጥር ስር ውለው ቢጠየቁም ወለድነው ልጅ ማን ያገባል ይሉ ይመስላሉ ቢንጋል የተለያዩ አካባቢዎች እየተዘዋወረን ኢንስታግራም ቪዲዮዎችን ለመቅረጽ ስንል ልጃችንን ሸጠነዋል ብለው አፋቸውን ሞልተው መናገራቸውን ኢንዲያን ኤክስፕረስ አስነብቧል የያዙት አይፎን 14 አዲስ ስልክም የራሳቸውን ጸጉር ቆርጠው የሸጡት ያህል ምንም ሳይመስላቸው ልጃቸውን ሸጠው ባገኙት ገንዘብ የተገዛ ስለመሆኑም ያለ ሀፍረት መናገራቸውንም ነው ዘገባው ጨምሮ ያስነበበው ፖሊስ ህፃኑን የገዛችውን ፕሪያንካ ጊዮሽ የተሰኘች የካርዳ ከተማ ነዋሪም በቁጥጥር ስር ውሎ ክስ እንደመሰረተባትም ተነግሯል ጃይደንና ሳቲ ጎሽ ከዚህ በፊት የ7 አመት ታዳጊ ልጃቸውንም ለመሸጥ ሞክረው እንዳልተሳካላቸው የተገለጸ ሲሆን ሁሉም በህገወጥ የሰዎች ዝውውር ወንጀል ክስ ተመስርቶባቸዋል ዘገባውን ያገኘነው ከኢንዲያን ታይምስ ነው ለማንኛውም ዓለማችን ማነጋገሯን ተቀጥላለች እኛ ደግሞ በመረጃ ሰዓታችን ይዘነውን መጣለን ቆሌም አለች እኔም አለው ናርዶስም አለች ሙሉ በቃ የመረጃ ሰዓታችን አባላት ከዚህ ከዛም ያመጣናቸው ዜናዎች ነው ያቀረብንበት ሰዓት ይህን ይመስል ነበር ከመልክተና ከዮሐንስ ጋር ቀሪው ጊዜ ውብ ይሁንላችሁ አዲስ መዝናኛችን ይቀጥላል ከኒጋግን ቻው